بسم آب و ولد و منفس قدوس آدو آملاک آمین یه تودد اچو نا یه تکبر اچو یه لول اگزابیر بیت سبوچ یه نن منفساوی ملیت یه متسمو یه متادام متو با اگرستم که اگروچم یه متگینیو سلام اگزابیر بیال اچو بیت ለሁላችሁ ይሁን እንደ እግዚአብሔር መልካም ፈቃድ ዛሬ የምንመለከተው የመጽሐፍ ቅዱስ ክፍል የዮሐንስ ወንጌል ምዕራፍ 3 ከቁጥር 25 እስከ ፍጻሜ የሚገኘውን የመጽሐፍ ቅዱስ ክፍል ይሆናል ይህንን የመጽሐፍ ቅዱስ ክፍል በዛሬው ዕለት እንድንመለከት የመረጥኩበት ምክንያት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስርዓትና አምልኮ መሰረት ከህዳር ከመስከረም 26 ጀምሮ እስከ ህዳር 6 ድረስ ባለው ጊዜ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ዘመነ ጽጌ በማለት ይህንን ዘመን ታስባለች ማለት ነው። ይህ ዘመነ ጽጌ የሚባለው ዘመን በተለይም ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያም ጋር ከኢየሩሳሌም ወደ ግብጽ የተሰደዱበት ያንን የስደት ዘመን ያንን የመከራ ዘመን ያንን የጭንቅ ዘመን ቤተክርስቲያን በልዩ ሁኔታ የምትታስብበት ስደተኛው ክርስቶስ ስደተኛዋ እመቤታችን ቅድስት ድንግል ማርያም ዛሬም በመላው ዓለም ከሚኖሩበት ቦታ ከተወለዱበት ሀገር ካደጉበት ባህል ስርዓት ቋንቋ ባንድም በሌላ ምክንያት ተሰደው ከመኖሪያቸው ወደማያውቁት ሀገር ለሚሄዱ ሰዎች ባንድም በሌላ ምክንያት በህይወታቸው ስደትን ለሚያስተናግዱ ሰዎች እነርሱ ብቻ ሳይሆኑ ክርስቶስ ኢየሱስ የሁሉ አምላክ ዓለምን የፈጠረ ዓለምን የሚገዛው ዓለምን በእጁ ያዘው አምላክ ሁሉን ማድረግ የሚቻለው አምላክ እርሱ ከናቱ ከቅድስተ ቅዱሳን ከቅድስት ድንግል ማርያም ምንም ነገር እንደሌለው ምንም ማድረግ እንደማይችል ኃይል እንደሌለው ጉልበት እንደሌለው ራሱን ባዶ በማድረግ ከደካማው አቅም ከሌለው በተፈጠረው ደካማ ከሆነው ምድራዊ ስልጣን ብቻ ከነበረው ስጋን ብቻ መግደል ከመቻለው ከሄሮድስ ፊት ሸሽተው ወደ ግብጽ መሄዳቸው ቅድስት ቤተክርስቲያን ይህንን በማንሳት ከመስከረም 26 እስከ ህዳር 6 ባሉት ጊዜዎች ውስጥ ታስተምራለች የስደትን አስከፊነት የስደት ምክንያቶች በምን ምክንያት በህይወታችን ስደት ሊያጋጥም እንደሚችል እንዲሁም ከስደት ጋር ተያይዘው የሚነሱ በሰው ልጆች ህይወት ውስጥ የሚከሰቱ የሚያጋጥሙ ፈተናዎችን በእነዚህ ቀናት ውስጥ ባሉ ሰንበታት ያሰበች በልዩ ሁኔታ ታመሰግናለች ይህንንም ምክንያት በማድረግ በዛሬው ዕለት የመጀመሪያው የዘመነ ጽጌ የመጀመሪያው ሰንበት እሁድ በሚታሰብበት በዛሬው ቀን በቅድስት ቤተክርስቲያን በስርዓተ አምልኮ ወይም ደግሞ ቤተክርስቲያን የምትጠቀመው የራሷ የሆነ የስርዓተ አምልኮ
ካላንደር አላት በዚህ ካላንደር መሰረት ነው ስርዓት አምልኮን የምትፈጽመው ቤተክርስቲያን ለአምልኮ ስርዓት የምትጠቀመው ካላንደር ግጻዊ ይባላል አመት ውስጥ ባሉት ቀናት ውስጥ 365ቱን ቀናት ወይም 366ቱን ቀናት ውስጥ ቅድስት ቤተክርስቲያን አገልግሎቱን የምታከናውነው በዚህ ግጻዊ ተብሎ በሚጠራው የቤተክርስቲያን ካላንደር የአምልኮ ስርዓት የአገልግሎቱን አጠቃላይ በቅድስት ቤተክርስቲያን ውስጥ የሚከናወነውን አገልግሎት በየቀኑ በየሳምንቱ በየወሩ በየአመቱ እንዲሁም ደግሞ በተለያዩ ወቅቶች በአመት ውስጥ ባሉ በሚዘዋወሩ ወቅቶች ዘመኑን በዋጀ መልኩ ስርዓተ አምልኮ የሚፈጸመው በዚህ ግጻዊ መሰረት ነው። በቅዳሴ መካከል እንዲሁም ደግሞ በማህሌቱ በሌሊቱ አገልግሎት ስርዓት ውስጥ የሚነበቡ የመጽሐፍ ቅዱስ ክፍሎች እንኳን ሳይቀር በዚህ ግጻዊ መሰረት የተቀመጡ ናቸው። በመሆኑም በዛሬው ዕለት የመጀመሪያው የዘመነ ጽጌ ሳምንት በሚታሰብበት በመጀመሪያው ሳምንት በቅዳሴ መካከል መሪ ሆኖ የሚቀድሰው ካህን እንዲያነበው ለምእመናን እንዲያሰማና እንዲያነበው የተቀመጠው የመጽሐፍ ቅዱስ ክፍል የዮሐንስ ወንጌል ምዕራፍ 3 ከቁጥር 25 እስከ ፍጻሜ ድረስ ያለው ነው። እንደ እግዚአብሔር መልካም ፈቃድ በዚህ የመጽሐፍ ቅዱስ ክፍል ላይ ከሚገኘው አውደ ንባብ ላይ ምዕራፍ 3 ከቁጥር 30 ላይ የሚገኘውን ቃል ለትምህርታችን መነሻ እናደርጋለን። ይሄም እርሱ ሊልቅ እኔ ግን ላንስ ያስፈልጋል የሚል ይሆናል። እርሱ ሊልቅ እኔ ግን ላንስ ያስፈልጋል። የዮሐንስ ወንጌል ምዕራፍ 3 ከቁጥር 30 ይህንን ቃል በጥቂቱ ከመጀመሪያው ነገርን ከጥሩ ውሃን ከጥሩ ነገርን ከስሩ አባቶቻችን እንደሚሉት ከፍ ብለን የመጽሐፍ ቅዱስን ሐሳብ እናነባለን። ዮሐንስ ወንጌል ምዕራፍ 3 ከቁጥር 25 ጀምሮ ያለው ቃል እንዲህ ይላል። ስለዚህም በዮሐንስ ደቀ መዛሙርትና በአይሁድ መካከል ስለማንጻት ክርክር ሆነ። ወደ ዮሐንስም መጥተው መምህር ሆይ በዮርዳኖስ ማዶ ካንተ ጋር የነበረው አንተም የመሰከርክለት እነሆ እርሱ ያጠምቃል ሁሉም ወደ እርሱ ይመጣሉ አሉት። ዮሐንስም መለሰ እንዲህ ሲል ከሰማይ ካልተሰጠው ሰው አንዳች ሊቀበል አይችልም። እናንተ እኔ ክርስቶስ አይደለሁም ነገር ግን ከእርሱ በፊት ተልኬአለሁ እንዳልሁ ራሳችሁ ትመሰክሩልኛላችሁ። ሙሽራይቱ ያለችው እርሱ ሙሽራ ነው። ቆሞ የሚሰማው ሚዜው ግን በሙሽራው ድምጽ እጅግ ደስ ይለዋል። እንግዲህ ይህ ደስታዬ ተፈጸመ። እርሱ ሊልቅ እኔ ግን ላንስ ይገባኛል አለ። ስለ ቃሉ የአምላካችን ስሙ የተመሰገነ ይሁንልን። ይህንን ቃል የምትሰሙ ወንድሞቼና እህቶቼ በያላችሁበት እግዚአብሔር ለሁላችንም የሰማነውን ቃል የምናስተውልበትን አስተዋይ ልቦና ያድለን። አሁን ባነበብነው የመጽሐፍ ቅዱስ ክፍል ላይ የምንረዳው ምንድን ነው? በዚህ የመጽሐፍ ቅዱስ ክፍል ላይ የምንረዳው ሐሳብ መሰረታዊ ሐሳብ ዮሐንስ ጌታችን መድኃኒታችን ኢየሱስ ክርስቶስ ከመምጣቱ አስቀድሞ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ሲመሰክር እንዲሁም ሲያጠምቅ በዮርዳኖስ ወንዝ አጠገብ ወይም በዮርዳኖስ ወንዝ የንስሐን ጥምቀት ያጠመቀ ብዙዎችን ይሰበስብ ያስተምር እንዲሁም ደቀ መዝሙር ያደርግ እንደነበረ መጽሐፍ ቅዱስ ይነግረናል ያስረዳናል። ዮሐንስ በሚያስተምርበት ጊዜ በተደጋጋሚ ሲገልጥ እንደነበረው
ከኔ በኋላ የሚመጣው እርሱ በሳትና በውሃ ያጠምቃችኋል። እኔ ጫማውን ጠፍር ልፈታለት ልፈታው የማልችለው እርሱ ከኔ በኋላ ይመጣል እያለ ጌታችን መድኃኒታችን ኢየሱስ ክርስቶስን የማስተዋወቅ ሥራ ነበር ሲሠራ የነበረው። ወደ ክርስቶስ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ሲጠቁምና ወደ እርሱ እንዲመለከቱ እርሱን እንዲጠብቁ ያደርግ ነበር። በጊዜው ዮሐንስ እጅግ በኃይል ዮሐንስ በሚያስተምርበት ጊዜ ትምርቱን ያስተምር የነበረው በኃይልና በስልጣን እየገሰጸ ሁሉንም ያለማዳላት በመገሰጽ ያስተምር የነበረ ታላቅ መምህር ነው። ዮሐንስ የሉቃስ ወንጌል ምዕራፍ 1 ከቁጥር 5 ጀምሮ ስንመለከት ዮሐንስ እንዴት ወደዚህ ምድር እንደመጣ ዮሐንስ በምን መልኩ እንደተወለደ መጽሐፍ ቅዱስ ስለርሱ በሰፊው ይናገራል። ዮሐንስ የካህኑ የዘካርያስ ልጅ የኤልሳቤጥ ልጅ ነው። ዘካርያስና ኤልሳቤጥ በቅድስና በንጽህና ኖሮ የወለዱት ልጅ ነው። በስተርጅና የወለዱት ልጅ ነው። ዮሐንስ በዓላማ የተወለደ ልጅ ነው። አስቀድሞ ስለ እርሱ በነቢያት የተነገረለት፣ ነቢያት ትንቢት የተናገሩለት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ አስቀድሞ የሚመጣ የጌታችን የኢየሱስ ክርስቶስን መንገድ እንደሚጠርግ ወይ መንገድ ጠራጊ ሆኖ እንደመጣ መጽሐፍ ቅዱስ በሰፊው ይናገራል ስለ ወንጌላዊው ዮሐንስ። በዚህ መሰረት ነው ዮሐንስ ጌታችን መድኃኒታችን ኢየሱስ ክርስቶስን መንፈቅ ተቀድሞ የተወለደው። መንፈቅ ተቀድሞ ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ ወይም ደግሞ ከመጸነሱ አስቀድሞ ከስድስት ወር በፊት ተጸነሰ። ጌታችን ከመወለዱ አስቀድሞ ከስድስት ወር በፊት ተወለደ። ጌታችን ሲወለድ ዮሐንስ የስድስት ወር ሕፃን ነበር ማለት ነው። ስለዚህ ዮሐንስ ስለ ጌታችን ስለ ኢየሱስ ክርስቶስ መመስከር ከመጀመሩ አስቀድሞ የዮሐንስን ታሪክ እንደምናይና እንደምንረዳው ወደ ገዳም ነው የገባው ወይም ደግሞ ወደ በረሃ ነው የሄደው። ወደ በረሃ የሄደበትም የራሱ ምክንያት አለው። ታሪኩን ከዮሐንስ ታሪክ ማየት እንችላለን። ከታሪኩ ሰፊውን ትምህርት እንመለከታለን። ስለ ሕይወቱ በገዳም ወይም ደግሞ በበረሃ ከኖረ በኋላ እግዚአብሔር ባወቀ ጌታችን መድኃኒታችን ኢየሱስ ክርስቶስ ከመገለጡ አስቀድሞ ትምህርት ማስተማር ከመጀመሩ ወደ ዮርዳኖስ ወንዝ ከመምጣቱ ከመገለጡ አስቀድሞ ዮሐንስ ተገልጦ ስለ ጌታችን ስለ ኢየሱስ ክርስቶስ በሰፊው ሲያስተምር ነበረ። ጌታችን ኢየሱስ ክርስቶስን አስቀድሞ ያስተዋወቀው እሱ ነው። በአይሁድ መካከል ነው የነበረው ጌታችን ኢየሱስ ክርስቶስ። ነገር ግን እንደ ሰው ልጅ ወይም ከሰው ብቻ የተወለደ አድርገው ወይም ደግሞ ሰው ብቻ አድርገው ያስቡ ነበረ ጌታችን ኢየሱስ ክርስቶስን አይሁድ። ይህ የማርያም ልጅ አይደለም እንዴ? ይህ የዮሴፍ ልጅ አይደለም እንዴ? ይሉት የነበረው ከዚህ የተነሳ ነው። ነገር ግን ዮሐንስ እያስተማረ በመጨረሻ ጌታችን ኢየሱስ ክርስቶስ ከመጣ በኋላ ስፍራውን ለቀቀ። በዮሐንስና ጌታችን መድኃኒታችን ኢየሱስ ክርስቶስ ከመጣ በኋላ ልክ ሲያስተምር በኃይል በስልጣን እያስተማረ በነበረበት ጊዜ ክርክር ተነሳ። በደቀ መዛሙርቱ በዮሐንስ ደቀ መዛሙርት እንዲሁም በአይሁድ መካከል ክርክር ተነሳ። አይሁድ ለቃሉ የታዘዙ መስሏቸው፣ አይሁድ በትክክለኛው መንገድ የሄዱ መስሏቸው፣ እውነት የሚናገሩ መስሏቸው፣ ለቃሉ ያላቸውን ታማኝነት የገለጡ መስሏቸው ይከራከሩ ነበር ከዮሐንስ ደቀ መዛሙርት ጋር። በመጨረሻም ወደ ዮሐንስ መጡ። ወደ ዮሐንስ ከመጡ በኋላ ስለ ጌታችን ስለ ኢየሱስ ክርስቶስ ጠየቁት። አንተ የመሰከርክለት ይላል፣ አንተ የመሰከርክለት ከአንተ ጋር የነበረው
በዮርዳኖስ ወንዝ አጠገብ ካንተ ጋር የነበረው አንተም የመሰከርህለት እነሆ እርሱ ያጠምቃል ሁሉም ወደ እርሱ ይመጣሉ አሉት። አንተ የመሰከርህለት የዮሐንስ ዓላማው ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ መመስከርና ስለ እርሱ መናገር ነው። እርሱን ማስተዋወቅ ነው ዓላማው። ቀድሞም የተላከበት ዓላማ መንገድ ጠራጊነቱ አው የልጆችን ልብ ወደ አባቶች የአባቶችን ወደ ልጆች እንዲሁም የጠመመውን ለማቅናት የጎረበጠውን እንደዚሁ ሜዳ ለማድረግ የሁሉንም ልብ እግዚአብሔርን ለመቀበል ጌታችን መድኃኒታችን ኢየሱስ ክርስቶስ በሚመጣበት ጊዜ በመልካም ልቦና እንዲያስተናግዱት ልቦናቸውን በእግዚአብሔር ቃል ንስሐ እንዲገቡ በማድረግ እያስተማረ ልባቸውን የማለስለስ ሥራ ይሠራ ነበረ። አንተ የመሰከርህለት ነው ያሉት። እርሱም እነሆ በዮርዳኖስ ማዶ ካንተ ጋር የነበረው አንተም የመሰከርህለት እነሆ እርሱ ያጠምቃል ሁሉም ወደ እርሱ ይሄዳሉ አሉ። እርሱም እንዲህ አለ፣ ከሰማይ ካልተሰጠው ሰው አንዳች ሊቀበል አይችልም። እናንተ እኔ ክርስቶስ አይደለሁም፣ ነገር ግን ከእርሱ በፊት ተልኬአለሁ። ከእርሱ በፊት ነው የተላከው ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለ እርሱ እንዲመሰክር ነው የተላከው። ስለ እርሱ እንዲናገር ነው የተላከው። ለእርሱ መንገዱን ሊያዘጋጅ ነው የተላከው በነቢዩ በኢሳይያስ እንደተነገረው። ከእርሱ በፊት ተልኬአለሁ እንዳልሁ ራሳችሁ ትመሰክሩልኛላችሁ። ሙሽራይቱ ያለችው እርሱ ሙሽራ ነው። የእግዚአብሔር ልጆች፣ ሙሽራይቱ ያለችው እርሱ ሙሽራ ነው ሲል ምዕመናን ያለው የሚከተሉት የሚሰሙት ያሉት እርሱ ሙሽራ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ጊዜ በሙሽራ ተመስሎ በምሳሌ ሲነገር እንሰማለን። ሙሽራው ክርስቶስ፣ ሙሽራይቱ ቤተ ክርስቲያን ተብሎ ብዙ ጊዜ በምሳሌ ይነገረናል። የምዕመናን ስብስብ የመጀመሪያው ቤተ ክርስቲያን የምዕመናኑ ስብስብ ነው። ቀጥለው ነው ሁለተኛው ቤተ ክርስቲያን የምንጸልይበት እግዚአብሔርን የምናመሰግንበት መሰባሰቢያችን ቤተ ክርስቲያን የተባለው። ሙሽራይቱ ያለችው እርሱ ሙሽራ ነው ካለ ምዕመናን ያለው ተከታይ ያለው ወይም ደግሞ የሚሰማው ያለው እርሱ ሙሽራ ነው። ምክንያቱም ሙሽራ ሲናገር ሁሉም ይሰማዋልና። አዎ፣ ይህንን ካለ በኋላ ምን አለ? ከእርሱ በፊት ተልኬአለሁ እንዳልሁ ራሳችሁ ትመሰክሩልኛላችሁ። ሙሽራይቱ ያለችው እርሱ ሙሽራ ነው። ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል አለ። ስለ ራሱ ሲናገር እርሱን እንደ ሚዜ አድርጎ፣ ቆሞ የሚሰማው ሚዜው በሙሽራው ድምፅ ደስ ይለዋል። አሁን እኔ በሙሽራው በክርስቶስ በእርሱ መናገር፣ ምዕመናን እርሱን በመስማታቸው፣ ሁሉም ወደ እርሱ በመምጣታቸው፣ ሁሉም እርሱን በመከተላቸው፣ የእርሱ ገንዘብ በመሆናቸው፣ እርሱን በማክበራቸው፣ እርሱን በማምለካቸው፣ የእርሱ ልጅ በመሆናቸው ደስታዬ ተፈጸመ አለ። የዮሐንስ ደስታ ይሄ ነው። የዮሐንስ ደስታ ሁሉን ለእርሱ ማዘጋጀት ነው። የዮሐንስ ደስታው ሁሉም ከኃጢአቱ ተመልሶ ንስሐ ገብቶ የእግዚአብሔር ልጅ እንዲሆን እግዚአብሔርን እንዲያመልከው ነው። ደስታው ይሄው ነበረ። እርሱን እንዲከተሉት የእርሱ ደቀ መዝሙር ሆነው እንዲቀሩ አይደለም። ዮሐንስ በዘመኑ በነበረበት ሲያስተምር በነበረበት የብዙዎችን ልብ ለእግዚአብሔር ለክርስቶስ አዘጋጀ እንጂ የራሱ አላደረገም። ዛሬ የብዙዎቻችን አገልጋዮች በዓለም አቀፍ ደረጃ የሚገኙ እግዚአብሔርን እናገለግላለን፣ እንሰብካለን የሚሉ ብዙዎች ችግራችን ምንድን ነው? ምዕመናንን ለእግዚአብሔር ከማዘጋጀት ለራሳችን ማዘጋጀት። የብዙዎች ችግር ይሄ ነው።
ልቦናቸው ለእግዚአብሔር እንዲያዘጋጁ ከማድረግ እግዚአብሔርን በልባቸው እንዲያነግሱት እግዚአብሔርን እንዲከተሉ ከማድረግ ይልቅ እኛን እንዲከተሉ በማድረግ እኛን እንዲያመግሱ በማድረግ ልቦናቸውን በእኛ ላይ እንዲያጸኑ በማድረግ ነው ጊዜያችንን የምናጠፋው። ከእግዚአብሔር ቃል ጋር በፍጹም የማይገናኝ ስህተት የሆነ ዮሐንስ ግን ደስታው የተፈጸመው ምዕመናን የክርስቶስ በመሆናቸው ነው። ዮሐንስ ደስታው የተፈጸመው ምዕመናን የክርስቶስ ተከታይ በመሆናቸው ነው። ክርስቶስን በመከተላቸው ሁሉም ወደ እርሱ በመምጣታቸው ዮሐንስን ትተው ወደ ክርስቶስ በመምጣታቸው ደስታችን ይሄ ነው ሊሆን የሚገባው። ቀጥሎ ምን አለ? እነሆ ደስታ የተፈጸመ ይህ ደስታዬ ነው ካለ በኋላ እርሱ ሊልቅ እኔ ግን ላንስ ይገባኛል። እኔ ግን ላንስ። ብዙዎቻችን ሩጫችን ድካማችን ለማገልገል ወይም ደግሞ የእግዚአብሔርን ቃል በመናገለግልበት በመንናገርበት አጋጣሚ ሁሉ ከእግዚአብሔር ይልቅ እግዚአብሔር እንዲታይ ከማድረግ ይልቅ እግዚአብሔር እንዲከብር ከማድረግ ይልቅ እኛ እንድንከብር ነው እየሰራን ያለነው። ለዚህ ነው ብዙዎች ልባቸውን ለእግዚአብሔር ያላስማረኩት። ለዚህ ነው ብዙዎች ወደ እግዚአብሔር በብዛት መምጣት ያልቻሉት። እግዚአብሔር ሳይሆን የኛ ተከታዮች ያደረግናቸው ስለሆነ እግዚአብሔርን ሳይሆን እኛን እንዲከተሉ ያደረግን ስለሆነ ምክንያቱ ይሄ ነው። መምህር እከሌ ሳይመጡ ቀሩ ከተባለ መምህር እከሌ በዚህ ቀን አይመጡም ከተባለ ብዙዎች ቤታቸው ይቀራሉ። ወደ ቤተ ክርስቲያን አይመጡም ወይም ደግሞ እግዚአብሔር በሚናገርበት እግዚአብሔር በሚያስተምርበት መድረክ ላይ አይገኙም። ምክንያቱም ተናጋሪው ሰው ነው እግዚአብሔር አይደለም። ለነርሱ የሚናገረው ነሱ የሚከተሉት ያንን ሰው ነው እንጂ እግዚአብሔርን አይደለም። እግዚአብሔር ሁሉ ጊዜ ይናገራል። እግዚአብሔር በአንድም በሌላ መንገድ ይናገራል። ሰው ግን አያስተውልም ተብሎ ነው የተጻፈው። እግዚአብሔር በአንድም በሌላ መንገድ ይናገራል። በማንኛውም መንገድ እግዚአብሔር ይናገራል። እግዚአብሔር በሰው አድሮ ይናገራል። እግዚአብሔር በእንስሳ ላይ አድሮ ይናገራል። የሚያስተውል አእምሮ ላለው ሰው ምክንያቱም የበለዓም አህያ እግዚአብሔር እንድትናገር አድርጎ በለዓምን አዎ ተናግራለች አፍ አውጥታ። እግዚአብሔር ዛፍና ድንጋይ ሊያናግር ይችላል። እግዚአብሔር ሁሉን ነገር የሰውን ልጅ ለማስተማር ከፈለገ የፈጠረውን ፍጥረት ሁሉ ተጠቅሞ ማስተማር ይችላል። የሚማር ሰው ካለ የሚያስተውል ሰው ካለ የእግዚአብሔር ድምጽ በእምነት ሰምቶ ለመተግበር ወደ ተግባር ለመቀየር የሚያምን ሰው ካለ እግዚአብሔር በአንድም በሌላ ምክንያት ይናገራል። ስለዚህ አገልጋዮች ወንድሞቼ ባንድም በሌላ መንገድ አጋጣሚው የተመቻቸልን እንድናገለግል እግዚአብሔርን ቃል እንድንናገር ስለ እግዚአብሔር እንድንመሰክር እግዚአብሔርን ድንቅ ሥራ እንድንናገር አጋጣሚው የተመቻቸልን ሁላችንም ስለኛ ክብር ሳይሆን ወይም ደግሞ ሰዎች እኛን እንዲጠቅሙ እኛን እንዲከተሉ የኛ ተከታዮች እንዲሆኑ ሳይሆን የእግዚአብሔር ተከታዮች ሰዎችን ሁሉ ወደ እግዚአብሔር የምንሰበስብ ሁሉንም ወደ እርሱ የምንሰበስብ ልንሆን ይገባል። የእግዚአብሔር ልጆች ይሄንን በማስተዋል ምናልባትም ሰዎችን ወደኛ በምንሰበስብበት ጊዜ ሰዎች የኛ ተከታይ በሚሆኑበት ጊዜ የምናስበው በአእምሯችን የምናስበው እናገኛለን ብለን የምናስበው ብዙ ምድራዊ ጥቅሞች አሉ ብለን አስበን ሊሆን ይችላል። አይጠቅምም። እግዚአብሔር ልጆች ይሄንን በተለያየ መንገድ ልናገኘው እንችላለን። በተለያየ መንገድ ልናገኝ እንችላለን። ሰርተን ማግኘት እንችላለን። እግዚአብሔር ልጆች በእግዚአብሔር ቃል
እግዚአብሔርን ክብሩን በማሳነስ ለእግዚአብሔር የሚገባውን ወደኛ በማምጣት የምናገኘው ጥቅም አስፈላጊ አይደለም። አይጠቅምም እግዚአብሔር ልጆች። ስለዚህ ልክ እንደ ዮሐንስ እርሱ ሊልቅ እኔ ግን ላንስ ይገባኛል ልንል ይገባል። ምንም አይነት ነገር የማድረግ ኃይል ቢሰጠን ልክ እንደ ዮሐንስ ብዙ ተከታይ ቢኖረን የሚከተሉን እንደ ምድር አሸዋ እንደ ሰማይ ከዋክብት እንኳን ቢበዙ እነዚህን እንደ ምድር አሸዋና እንደ ሰማይ ከዋክብት የበዙትን ተከታዮቻችንን ወደ እርሱ ልንመራ ይገባል። ወደ እርሱ ልንመራ ይገባል። ወደ እውነተኛው አምላክ ልንመራ ይገባል። አዎ ቢራቡ እውነተኛውን ምግብ ሰጥቶ ሊያበላቸው ወደሚችል አምላክ፣ ሊያጠግባቸው ወደሚችል አምላክ፣ ሰጥቶ ወደማይጎልበት አምላክ፣ ቢጠማቸው እውነተኛውን መጠጥ ሰጥቶ ሊያረካቸው ወደሚችለው አምላክ፣ ቢታመሙ ሊፈውሳቸው ወደሚችለው አምላክ ወደ እርሱን ሰብስብ። የእግዚአብሔር ልጆች ወደ እርሱን ሰብስብ። ያ ነው የአገልግሎት ትልቁ ዓላማ ሊሆን የሚገባው። ይሄ ነው። ከዚህ ውጪ እኛ ምንም ኃይል የለንም። ለምንም የምንሆን አይደለንም። ለምንም የማንጠቅም ባሪያዎች ነን እኛ የእግዚአብሔር ልጆች። እኛ ለምንም የምንሆን አይደለንም። እግዚአብሔር ቃሉን እንድንናገር እንድናስተምር ምክንያት እንድንሆን በኃጢአት ዓለም ውስጥ ያሉት ከኃጢአታቸው እንዲወጡ በጽድቅ ሥራ ውስጥ ያሉት ጽድቃቸውን እንዲያበረቱ የበለጠ የጽድቅ ሥራ እንዲሰሩ ለእግዚአብሔር መንግሥት እንድናዘጋጅ ነው ዓላማው። የአገልጋይነታችን ዓላማ ይሄ ነው። ብዙዎችን ለእግዚአብሔር መንግሥት ማዘጋጀት ነው እንጂ ለእግዚአብሔር የተፈቱትን መልሰን ለእኛ ልንጠቀማቸው አይገባም። ዮሐንስ ያደረገው ይሄ ነው። ዮሐንስ የሰራው ይሄ ነው። እርሱ ሊልቅ እኔ ግን ላንስ ይገባኛል። በየትኛውም አጋጣሚ የእርሱን የእግዚአብሔርን የመድኃኒታችን የኢየሱስ ክርስቶስን ክብር ነው ሲገልጥ የነበረው እንጂ የራሱን ክብር አይደለም። አባቶቻችን እንዲህ ናቸው። ከራሳቸው ክብር ይልቅ የእግዚአብሔር ክብር እንዲገለጥ እግዚአብሔር ጸጋውን አብዝቶላቸው እግዚአብሔር ብዙ ነገር አድርጎላቸው ከእነርሱ ክብር ይልቅ የእግዚአብሔር ክብር እንዲገለጥ። ምክንያቱም እግዚአብሔር ነው ሁሉን አድራጊ። እግዚአብሔር ነው ሁሉን ሞትን የሞተን ቢያስነሱ የሞተን የሚያስነሳ ጸጋ የሰጠው እሱ መሆኑን ስለሚያምኑ የታመመ ቢፈውሱ የታመመን መፈወስ እንዲችሉ ጉልበት የሰጣቸው ጸጋውን የሰጣቸው እሱ መሆኑን ስለተረዱ ክብሩን ሁሉ ወደ እርሱ ነው እንጂ ለራሳቸው አይቀበሉ። አዎ እግዚአብሔር ልጆች ይሄንን ዓላማ ብዙዎቻችን ስተናል። ዛሬ ብዙዎቻችን ስተናል። ብዙዎችንም አስተናል። ራሳችን ስተን ብዙዎችንም አስተናል። ከዚህ የተነሳ ነው በሄድንበት ሁሉ ብዙዎች የሚከተሉን። ቤተ ክርስቲያን አንዲት ናት። እግዚአብሔር በአንድም በሌላ መንገድ ይናገራል። ያንን ባለማመን ሰዎችን በመከተል ጊዜያችንን እያጠፋን ያለን፣ ሰዎችም እንዲከተሉን እያደረግን ያለን አገልጋዮች ልናስተውል ይገባል። እርሱ ሊልቅ እኔ ግን ላንስ ይገባል። አወዳደቃችን የከፋ መሆኑን መረዳት ያስፈልጋል። ብዙዎች ሲከተሉን ከፍ ያልን እንዳይመስለን እየወደቅን እንደሆነ ልንረዳ ይገባል። አዎ እየወደቅን ቁልቁል እየሄድን እንደሆነ ልንረዳ ይገባል። ለእግዚአብሔር የሚገባውን ክብር ልንሰጥ ይገባል። ሰዎች ወደ እግዚአብሔር እንዲሄዱ ንስሐ እንዲገቡ ለእግዚአብሔር መንግሥት እንዲዘጋጁ
የማድረግ ስራ ነው መስራት ያለብን። እርሱ ሊልቅ እኔ ግን ላንስ ይገባኛል። ከእግዚአብሔር ከእኛ ክብር ይልቅ የእግዚአብሔርን ክብር አስቀድመን እግዚአብሔር እንዲከብር አድርገን እግዚአብሔርን ከፍ ከፍ አድርገን የእኛን ደካማነት ተረድተን ምንም መስራት ብንችል እግዚአብሔር የትኛውንም ጸጋ ቢሰጠን ማንኛውንም ነገር መስራት ብንችል ደካማ መሆናችንን ከእርሱ የተነሳ ይህንን ሁሉ ልናደርግ እንደቻልን በመረዳት እግዚአብሔርን እንድናመሰግን እግዚአብሔር አምላካችን ሁላችንንም ይርዳን። የተማርነውን የሰማነውን ለሁላችንም በየልቦናችን እንዲጽፍልን አምላካችን እግዚአብሔር መልካም ፈቃዱ ይሁንልን። በቀጣይ ሳምንት እግዚአብሔር እንደፈቀደ በሚኖረን መርሃ ግብር እስክንገናኝ ድረስ እግዚአብሔር ሳምንቱን መልካም ሳምንት እንዲያደርግልን ሰላም የምናገኝበት በረከት የምናገኝበት ከእግዚአብሔር ጋር ሳምንቱን የምናሳልፍበት በጎ ስራ የምንሰራበት እግዚአብሔር የሚወደውን ነገር የምናደርግበት ሳምንት እንዲያደርግልን ፍሬ የምናፈራበት ሳምንት እንዲያደርግልን ንስሐ የምንገባበት ሳምንት እንዲያደርግልን እግዚአብሔር አምላካችን መልካም ፈቃዱ ይሁንልን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁንልን። ወስብሐት ለእግዚአብሔር። ይቆየን ለዘላለም አሜን።